ፊታችሁ ላይ ቆዳችሁ ዘጋግቶ በጣም የምትቸገሩ ሰዎች እዚህ ላይ ለውጥ ታገኛላችሁ ማለት ነው። በጣም ቀለል ያለ ጊዜ የማይበላ በዛ ላይ ደግሞ እንደ ማስክም እንደ ፌስ ዋሽም የምንጠቀምበት ቀላል የሆነ መንገድ ነው። ሩም ገብቼ ታጥቤ ምናምን የምመጣላችሁ እዛ ማውራት አልችልም። ረመቱላ ወበረካቱ። እንዴት ናችሁ? ውድና እየተከበራችሁ የቻናሌ ቤተሰቦች፣ የሀገሬ ልጆች፣ እንዲሁም የሴራና ቲዩብ ተከታዮች ሰላም ናቸው? እኔ ጋር አልሐምዱሊላ ሰላም ነኝ። ከዛ በፊት ለቤቴ ዛሬ አዲስ ቪዲዮ ብቅ ብያለሁ። ሰሞኑን ያው ጠፍቻለሁ። በዚህ ሰሞን እውነት ለመናገር ስለ ሀገሬ፣ ስለ ወገኔ፣ ስለ ህዝቤ እጅግ በጣም ያስጨንቃል። ሁላችንም ጋር ያለ ነገር ነው። ግን እኔ በሀገሬ ተስፋ ቆርጬ አላውቅም ነበር። በጣም ልቤ ተሰብሯል። ለዛ ነው ምንም ደስ የሚል ነገር ስለሌለ ብዙም ቪዲዮ መስራቱ እንትን አላለኝም እና የሆነ በቃ ውስጣችሁ ላይ እርር የምትሉት ነገር አለ አይደለ? እና በጣም እርር ያልኩበት ጊዜ ማለት ሁልጊዜም እኛ ለምን ለምንድን ነው የምንገደለው ምናምን የሚለው ነገር እውነት ለመናገር ይሄንን ብናገረው ፍትህ ብንጠይቅ ምን ብንል ተሰሚነት የለንም። በቃ ማለት እናንተ መንግስት ባለበት ሀገር ሰው እየተመረጠ ሲሞት ሲገደል ያማል አይደለ? እኔም ልክ እንደዛው እንደ አንድ ወገን አሞኛል። በጣም ስለደበረኝም ነው እና ዛሬ ቪዲዮ ይዤ የመጣሁት እንደዚህ ፍክት ያደረገኝ ቆዳዬን ያጸዳልኝ በጣም ቆንጆ የሆነ ምርት ነው ይዤላቸው የመጣሁት። ቆንጆ የሆነ ማስክ ነው፣ ፌስ ዋሽም ነው እና እስቲ እናንተ ትጠቀሙበታላችሁ ብዬ ያልኩትን ላካፍላችሁ ብዬ ነው የመጣሁት። እውነት ለመናገር ወደ ቪዲዮ ወደ አዘገጃጀቱ ወደ መቀባቱ እንሄዳለን ማለት ነው። እንደ ሁል ጊዜ በርቺ፣ ጠንክሪ፣ ጎብዢ ለምትሉኝ ከልብ አመሰግናለሁ። ለቤቴ ደግሞ አዲስ ከሆናችሁ ሰብስክራይብ፣ ሼር፣ ኮመንት በማድረግ አበረታቱኝ። አገራችን ሰላም ያደርግልን። አገራችን ፍቅርን፣ ሰላምን ያምጣልን። ሞት በቃ ይበለን። ይሄ ነው የምለው። በቃ ምን ማለት እንዳለብኝ ራሱ አላቅም። ብቻ ፈጣሪ ድረስ ማንኛውም ሰው አንገቱን አዙሮልን፣ ማንኛውም የፖለቲካ አመራር ይሁን መሪ ይሁን ለእኛ ምንም አይነት አዘኔታ አላየሁበትም እና ለህዝቡ፣ ለሀገሩ፣ ለኢትዮጵያ ከምን ጊዜውም በላይ ፈጣሪ ይጠብቃታል፣ ፈጣሪ ይጠብቅልን ነው ምለው። ወደ ቪዲዮ እንሄዳለን። ተከተሉኝ። ይህንን ቆዳ እንደዚህ ጽድት ያደረገልኝ ምን አይነት ውህድ እንደሆነ አሳያችኋለሁ። አብረን እንሂድ ወደ ቪዲዮ ማለት ነው። ቱ ኢን ዋን ነው የሚለው፣ ሊፕ ክሊን ነው የሚለው። በደንብ ቆዳችን እንዲከፍት እኔ ያው የምጠቀመው እንደነገርኳችሁ በሳምንት አንድ ቀን ብቻ በመጠቀም ቆዳዬ እንዲያጸዳልኝ ያደርግልኛል ማለት ነው። ግን ዴይሊ ክሊን ነው የሚለው። ሁልጊዜ ፌስ ዋሽም ይሆናል፣ ለፊታችን መታጠቢያም ይሆናል፣ እንደ ማስክም ይሆናል። ሁለት በአንድ ነው። አያችሁ አይደል? ሁለቱንም ነገር ያገለግላል። እንደ ማስክም ነው። ዴይ ቱ ዴይ ደግሞ ቆዳችን ቀዳዳው እንዲከፍት እንዲያጸዳው። አንዳንዴ ማስትሬሽን መጥቶ ሲሄድ የሆነ ጉርብርብ የሆነ ነገር ሊመጣ ሲል ሌላም ነገር ዘይት ፊታችን ላይ በየቀኑ አቧራው ምኑ ቢውልዳፕ ያደርግና ቆዳውን ይዘጋዋል ማለት ነው። ቆዳውን በሚዘጋው ሰዓት እንደ ቡግር ይፈጥርብናል ማለት ነው። በማንኛውም ቆዳ ላይ ይታያል፣ ስፔሻሊ ግን ኦይሊ በሆነ እስኪ። ይሄ ግን ለሁሉም አይነት የቆዳ አይነት ነው። ምርጥ ምርጥ ነው። እኔ ይኸው ብዙ ጊዜ ነው መጠቀም ከጀመርኩኝ። እስቲ ዛሬ ለምን አላሳያችሁም ብዬ ነው ማለት ነው የመጣሁት። እንደነገርኳችሁ 5 ደቂቃ ብቻ ነው። በተለይ ደግሞ ስትቸኩሉ የሆነበት ልትሄዱ ከሆነ አንደኛ እንደ ማስክ ያገለግላል፣ ሁለተኛ ደግሞ ቆዳችሁን እንደማጽዳት። በተለይ ደግሞ በታጠባችሁት ፊት ብትጠቀሙት በጣም ቆንጆ ነው የሚሆነው። ቆዳችን ላይ ዘልቆ እንዲገባ ያደርጋል ማለት ነው። እና አሁን መጠቀም እጀምራለሁ ማለት ነው። ለሁሉም አይነት የቆዳ አይነት ነው የሚሆነው። ለኦይልም ይሆናል እና ባለፈው ኒውትሮጄና ይሄንን ምርት እንደውም በሚለጠፈው ማስክ አሳይቻችሁ ነበረ ትዝ ካላችሁ። ሙሉ ክሬሙ ሙሉ ምርቱ ነው ያለኝ።
ግን እኔ ዴይ ቱ ዴይ አልጠቀምም። በጣም የምወደው ቤት ውስጥ የማዘጋጀው ፕሮዳክቶች ናቸው። ይሄ ለምንድን ነው የሚረዳ? እንደዚህ አይነት ቢልድ አፕ ባደረገ ሰዓት ቆዳ ሲዘጋ በደንብ እንዲያጸዳልኝ ዴይ ቱ ዴይ መጠቀም ትችላላችሁ ይላል ኢንስትራክሽኑ፣ መመሪያው ማለት ነው። ግን እኔ አልጠቀምም። በሳምንት አንድ ቀን ብቻ ቆዳዬ ጽድት አድርጎ ቀዳዳውን ክፍት አድርጎ ሌላውም አሁን እንደዚህ ቤት ውስጥ የምጠቀማቸው ፕሮዳክቶች እንዳይዘጋብኝ ቆዳዬ ያደርግልኛል ማለት ነው። አንደኛ ፌስ ዋሽ ነው፣ ሁለተኛ ደግሞ እንደ ማስክም ነው፣ ፌስ ማስክም ነው። ሁለቱንም በአንድ ላይ የያዘ ነው ማለት ነው። የራሱ የሆነ ክሬም አለው፣ የፌስ ክሬም ማለት ነው። የፊታችን ክሬም ሞይስቸራይዝ የሚያደርግልን አለው። ይሄ ግን ቆዳችን በደንብ አድርጎ ያጸዳልናል ማለት ነው። እና በጣም በጣም ምርጥ ለውጥ ነው ያለው። እኔ እንደነገርኳችሁ ሁሌ አልጠቀመውም። ሁሌ ብትጠቀሙት ምንም ሳይድ ኢፌክት ያለው ነገር አይደለም፣ መመሪያው እንደዛ። እኔ ግን በሳምንት አንድ ቀን እንደዚሁ የሆነ ቦታ አለ ወጣ ልል ፊቴ ፍክት እንድልልኝ ከሆነ በቃ ቶሎ 5 ደቂቃ ገላይ ከመታጠብ በፊትም ገላይም ታጥቤ ቢሆን ምንም ችግር የለውም። አሁን ለምሳሌ እናንተ ጋር ስመጣ ተጣጥቤ ነው እንትን ያልኩት ማለት ነው የምጠቀመው። ፊቴ ብቻውን እዚህ ጋር ሻርፔ እንዳይነካብኝ ነው እንትን ያልኩት። እናንተ ቤታችሁ ውስጥ ስትሆኑ ሻርፓችሁን አውልቃችሁ መጠቀም ትችላላችሁ ማለት ነው። እና በጣም ቆንጆ የሆነ ፌስ ማስክም ነው ፌስ ዋሽም ነው ማለት ነው። እና እሱ ራሱ ይላል እዚህ ጋር ሁለቱንም በአንድ ላይ ይላል። ይታያችሁ፣ ማንበብ ይታያችኋል። አው ሊፕ ክሊን ነው በደንብ የሚያጸዳ ማለት ነው። በጣም ቆንጆ ነው። በደንብ እንደዚህ ያርጋችሁ ምን መሰልኩ እንዳትፈሩ ለማንኛውም። እና ቆንጆ ለውጥ ታዩበታላችሁ። እኔን የጠቀመኝ ነገር እንደ ሁልጊዜው ተጠቀሙት በሚል ነው ይዤላችሁ የመጣሁት። እኔ በእጄ ነው ደስ የሚለኝ ማስክ የትኛውም ነገር ስጠቀም። ወላይ ተጠቀሙትና እንትን ትላላችሁ ምን ያህል እርካታ ታገኛላችሁ። እና በተለይ አሁን ኦይል ስኪን ያላችሁ በጣም የምትቸገሩ ቢውልድ አፕ እያደረገ ፊታችሁ ላይ ቆዳችሁ ዘጋግቶ በጣም የምትቸገሩ ሰዎች እዚህ ላይ ለውጥ ታገኛላችሁ ማለት ነው። በጣም ቀለል ያለ ጊዜ የማይበላ በዛ ላይ ደግሞ እንደ ማስክም እንደ ፌስ ዋሽም የምንጠቀምበት ቀላል የሆነ መንገድ ነው። ለማዘጋጀት በማትችሉበት ጊዜ ማለት ነው። ለምሳሌ ቤት ውስጥ የምንጠቀማቸው ትሪትመንቶች እኔ በጣም ነው የምወደው፣ በጣም ማለት ነው። ይሄ ግን ያው እንደነገርኳችሁ ነው፣ ነገር መደጋገም አይሆንብኝ። ውድ እህቶቼ፣ ውድ የሀገሬ ልጆች ተጠቀሙት እስቲ። ከአምስት ደቂቃ ነው የሚለው መመሪያው። 5 ደቂቃ በኋላ መልሰን እንገናኛለን ማለት ነው። እሺ ውድ የሀገሬ ልጆች፣ ያው ከ5 ደቂቃ በኋላ እንደዚህ ድርቅ ብለዋል ማለት ነው። አሁን ታጥቤ ለውጡ ምን እንደሆነ አሳያችኋለሁ እና ተመልሰን እንገናኛለን። ውድ ጓደኞቼ ተጣጥቦ መጥቻለሁ ማለት ነው። እንዴት ቆንጆ እንደሆነ እንደዚህ አድርጋችሁ የፈልጋችሁትን ተጠቅማችሁ ወጣ ማለት ትችላላችሁ ማለት ነው። የቤታችሁም እንደዚህ ፏ ማለት ከፈለጋችሁ እንዴት እንዴት ለውጥ እንዳለው በጣም ቆንጆ ለውጥ ነው ያለው። እንዴት ቆንጆ እንደሆነ እንዴት ጽድት ነው የሚያደርገው። በቃ ጽድት ማለት ነው። የነበራችሁ ነገር ይሄ ቢልድ አፕ ያደረገ ነገር ቆዳችሁ ላይ ያለ ነገር በሙሉ በዚህ መልኩ ጽድት ብሏል ማለት ነው። አሁን ሞይስቸራይዝ እጠቀማለሁ ማለት ነው። የራሱ የሆነ ምርት አለው ሞይስቸራይዘር ማለት ነው። ይህንን ባለፈው ያሳየኋችሁ ለፊት የሚሆን ማለት ነው። እንደዚህ ተጠቅሜ ከፈለኩ ማታ ላይ ከተጠቀምኩት እንደዚሁ አድራለሁ። ይህንን ተጠቅሜ ወደ ፈለግኩበት መሄድ ከፈለግኩ ደግሞ ምንም ችግር የለውም። እንደዚህ ሆኜ እሄዳለሁ ማለት ነው። ከዱቄት ነፃ የሆነ ፊት እንዲኖረን ያስፈልጋል። ቆዳችን እንደዚሁ መንከባከብ መቻል አለብን። በተለይ የፊታችን ቆዳ ብዙ ትሪትመንት በማድረግ ሳይሆን ትክክለኛውን የሚስማማንን ምርት የቆዳችን አይነት አውቀን የሚስማማንን ምርት በመጠቀም ነው። ይጠቅማችኋል ብዬ ተስፋ አደርጋለሁ። ያው እንደነገርኳችሁ ዴይ ቱ ዴይ መጠቀም ትችላላችሁ። እኔ ግን ቤት ውስጥ የማዘጋጃቸው ትሪትመንቶች ስለምጠቀም ዴይ ቱ ዴይ አልጠቀመውም። ይሄንን ግን ዲፕ ክሊን ነው፣ የሚያጸዳ ነው፣ ቆዳችን ያጸዳል። ሌላው እንደ ማስክ ያገለግላል፣ እንደ ፌስ ዋሽም ያገለግላል። ሁለቱን በአንድ ላይ የያዘ ነው እንደነገርኳችሁ።
ለዚህ ልቅልቅ ብዬ በቃ ብዬ በዚህ መልኩ መሄድ እችላለሁ ማለት ነው። እና በጣም ማየት ማመን ነው። እያያችሁት ነው ፊቴ እንዴት ፍክት እንዳደረገው ማለት ነው። እንደዚህ እርፍ ይላል። እና ይህን ሞይስቸራይዘር ስትጠቀሙት፣ ይሄ አሁን ክሬም የምጠቀመው ከራሱ ጋር ስለሆነ የራሱ ኒውትሬጄና ነው የሚለው ምርቱ። ከዛ በፊት ማስኩን ተጠቅሜ አይታችሁታል። የሚቀባው ሳይሆን የሚለጠፈው ተጠቅሜ አይታችሁታል። ቆይቼ አንዳንዴ ነው የምጠቀመው። ይሄ ግን ዋው ዋው ዋው፣ በቃ በሳምንት አንድ ቀን እጠቀመዋለሁ። ቆዳዬ ላይ የተለያዩ ነገር ቢልዳፕ ያደረገ ነገር ፏ እንዲያደርግልኝ የሆነ ደግሞ ቸኩዬ ወጣልል ከሆነ እንደዚሁ ይሄው እንደዚህ ሆናችሁ መውጣት ትችላላችሁ ማለት ነው። ደስ የሚል ከዱቄት ነፃ የሆነ ፊት እንዲኖራችሁ ያደርጋል። የሆነ ቦታ ስትቸኩሉ እንደገና ደግሞ የምትጠቀሙት 5 ደቂቃ ነው። ሌላው ደግሞ ፊታችሁ ላይ ቅድም እንዳልኳችሁ ቢልድ አፕ አድርጎ ከሆነ የተለያየ ቆሻሻ ይይዛል ፊታችን። በጣም ፊታችን ከምንም በላይ ሴንሲቲቭ ነው። ቆዳችን መጠበቅ መቻል አለብን። እንደነገርኳችሁ ይሄ ምርት እኔ ሁሌም አልጠቀመው፣ በሳምንት አንድ ቀን ነው ብያችኋለሁ። ዴይሊ ለማጥ ልጠቀመው ለምንድን ነው? እኔ የቤት ውስጥ ትሪትመንት እጠቀማለሁ፣ ግን ቆዳዬን ለማጽዳት በሳምንት አንድ ቀን እጠቀማለሁ። እንደዚሁ ደግሞ በቸኮልኩበት ሰዓት የሆነበት ወጣ ልል ከሆነ የሆነ ፕሮግራም ሲኖረኝ እንደ ማስክም ያገለግለኛል፣ እንደ መታጠቢያም ያገለግለኛል። ኒውትሮጄና ነው ፌስ ዋሽ የሚለው፣ ዲፕ ክሊን ነው። ቪዲዮ ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር በማድረግ ለሌሎች እንዲደርሱ አድርጉ። እንደ ሁልጊዜው ከጎኔ ለሆናችሁ እጅግ ከልቤ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስክንገናኝ ባይ ባይ።